ወርባል አሁን ይሄ እንግዲህ ዋጋው ምን ይሄ ነው? እስቲ ከመሳውና በልተን እናያዋለን። ፒዛ ይባላል። ሰረባት ጋገርና በቅቤውና በበርበሬ ይቀባል። እንባው ቆንዘፍ አልታለ። አነባበሮ ቃተኛ ሰረባት ካፌዎች ውስጥ የሚገኙበት ሁኔታ በቋሚነት ቢኖር ሊጥም ሲያንሰው አይወድም፣ ቅቤም ሲያንሰው አይወድም፣ በርበሬም ሲያንሰው አይወድም። እንባው ቆንዘፍ ሲል አይዲዋ ላይ ቅድም እኔ ሁለት ቀን ነው ሶስት ቀን አድርኩ አዲስ አበባ። ውይ የለ ጥሩምባ የለ ለቅሶ የለ አዲስ አበባ መልክ የለ። ግን ይስማል ደሴ መልክ አለ። ደሴማ ሴት ወንዱ መልክ አለ። ጅባት ምን ይሄም ጅባት የት ነው? ጅባት እኛ ሀገር ጃማ ጃማ የጅባት ሜዳ ሀላል የጅባት ሜዳ ልክ የጅባት ነው እዚህ ጋር